ዘጠኝና ቁጥር ዘጠኝና አስርን እናያለን። ሰዓት ካለን እንቀጥላለን። ግን ከቁጥር አስራ አንድ ጀምሮ እስከ ምዕራፍ ስድስት ቁጥር ሀያ ድረስ ራሱን የቻለ አንድ ሀሳብ አለው። የዕብራውያን ሰዎች መንፈሳዊ ይዘታቸው ምን እንደሚመስል የሚያትት ነው እና ምን አይነት መንፈሳዊ ይዘት ነበራቸው እና ያንን መረዳት ከምን አንጻር ጸሐፊው እነዚህ ሰዎችን እንደተናገራቸው ወይም ደግሞ እንደጻፈላቸው ሞር እንድንረዳ ያደርገናል። አሁን እዛ ውስጥ ያሉት ሀሳቦች ሊመጡ ላሉ ሀሳቦች እና ከዚህ በፊት ስላየናቸው ሀሳቦች የዕብራውያን ሰዎች ምን አይነት ይዘት ኖሯቸው ይሄ ነገር ወደ እነሱ መጣ፣ ይሄ ጽሑፍ ወደ እነሱ መጣ የሚለውን ሀሳብ የበለጠ ሞር እንዲገባን ያደርጋል። የእነሱ ይዘት ብቻ አይደለም፣ ዛሬም ያለን ክርስቲያኖች ምን እንመስላለን፣ በእነሱ ሕይወት ውስጥ የእኛን እይታ የምናይበት ሀሳብ ነው ያለው። ልጀምረው ባልፈልግም ዛሬ ግን ግዴታ በጊዜ ከጨረስን ቁጥር ዘጠኝ እና ቁጥር አስር ከጨረስን እናንተ ጥያቄ ከሌላቸው ያው እንቀጥላለን ማለት ነው። ቁጥር ዘጠኝ እና ቁጥር አስር ምንድን ነው የሚለው? እስኪ አንድ ሰው የሚያነብልን ሰው አለ? እኔ ማንበብ እሺ፣ መታዘዝን ተማረ ካለ በኋላ ይጂ ጓይል አንበብ ጸግሽ። እሺ፣ ወደ ዕብራውያን ምዕራፍ አምስት ቁጥር ዘጠኝ ከተፈጸመን በኋላ በእግዚአብሔር እንደ መልከጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ቃልዎት ያሰማልን። ምኑ ከተፈጸመ በኋላ? ከተፈጸመም በኋላ በእግዚአብሔር እንደ መልከጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። ከተፈጸመም በኋላ የተባለው ምኑ ከተፈጸመ በኋላ? አሁን የሆነ የተደረገ ነገር አለ። ያ የተደረገው ነገር ተፈጽሟል። ግን ከተፈጸመ በኋላ ምን ሆነ? ወይም ደግሞ ምንድን ነው ያ የተፈጸመው ነገር? ከዛ በኋላ ታሪኩ ያበቃል ወይ ብለን ወይስ አያበቃም ብለን እንድንመረምር ያደርገናል ማለት ነው። እና ከላይ የጀምሮ አሁን ከቁጥር ሰባት ባለፈው እንደተማርነው ምን አለ? እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርንም ስለመፍራት ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። አሁን በስጋ ወራት የፈጸመው ነገር አለ። ምንድን ነው? ከሞት ሊያድን ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። አሁን ልብ አድርጉ፣ እያደረገ ያለውን ነገር ነው የሚነግረን። እግዚአብሔርን ስለመፍራት ተሰማለት ይላል። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ አለ። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ባለፈው ሳምንት እንደተነጋገር ነው ገና መስቀል ላይ ከመምጣቱ በፊት የስጋ ፍርሃት ነበረበት። በሱ ብቻ አይደለም፣ በሚሰብክባቸው በሚያገለግልባቸው ቦታዎች ሁሉ ያሳድዱት ነበር። ስለዚህ ካጠገባቸው ተለየ ይለናል፣ ምክንያቱም ጊዜው ስላልደረሰ። ስጋ ፍርሃት ይኖርበት እንጂ ልጅነቱ ግን በእግዚአብሔር ፍጹም እንድንመካ እና እናንተ እንድንመካ የሚያደርግ እምነት አለው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ መታዘዝን ተማረ የሚለው ሀሳብ ለመለኮት የሆነ ሀሳብ አይደለም።
መታዘዝን ተማረ የሚለው ሀሳብ ይሄ ፈሪና ደካማ አልቃሻ ረሃብተኛ የሆነውን ስጋውን የእኛን ስጋ ስለለበሰ ማለት ነው። እንዲህ ነው የስጋ ነገር በቀላሉ የሚገለጽ ነው፣ በቀላሉ የሚታወክ ነው፣ በቀላሉ የሚቸገር ነው። አሁን ምንድን ነው ለምንድን ነው የስጋን ድካም ልገልጥላችሁ የፈለግኩት? ምን ያህል ጌታችን መድኃኒታችን ኢየሱስ ክርስቶስ በእምነት አባቱ ፊት መታዘዝን እንዳደረገ ይቻላል ነው እያለን ያለው። ወገኖቼ መለኮትነትን የተጠቀሙ በኋላ ነው። እዚህ ላይ መለኮትነቱን አልተጠቀመም ጌታችን። ቢጠቀምማ ማንም አይዘውም፣ ሊይዘውም አይችልም፣ ሊሰቅለውም አይችልም። ነገር ግን በስጋው ያን ሁሉ መከራ ተቀበለ። ምንም ልጅ ቢሆን እንዴት ይሆናል ብለን እንዳንጠይቅ ማለት ነው። የእግዚአብሔር ልጅ ሆኖ እንዴት እንደዚህ ይሆናል? አስቡት። የኢትዮጵያ መንግስት ልጆቹን ሰዎች አቢዩዝ ቢያደርጉበት ምን ሊሆን እንደሚችል አስቡ። የአሜሪካ መንግስት እንደዛ፣ የየትኛውም ሀገር መንግስት በልጆቹ ላይ የሚመጣበት ነገር ኢሚዲየትሊ ሀገሪቷ ቅጣት ታመጣለች አይደል እንዴ? በመሰረቱ ህጉም ለየትኛውም ሰው ያዛል። ጌታችን መድኃኒታችን ኢየሱስ ክርስቶስ ምንም ልጅ ቢሆን፣ የንጉስ ልጅ ቢሆን፣ የአምላክ ልጅ ቢሆን፣ የእግዚአብሔር ልጅ ቢሆን፣ ምንም ቢሆን ከተቀበለው መከራ ምንን ተማራል? መታዘዝን ተማረ ነው የተባለው። ለምንድን ነው መታዘዝን የተማረው? መታዘዝን የተማረበት ምክንያት እመጣላችኋለሁ። አሁን ይህን ካረገ በኋላ ከተፈጸመም በኋላ አለ። ምኑ ከተፈጸመ በኋላ? ይሄ በስጋ ወራት ያደረጋቸው ነገሮችና የተቀበለው መከራ። ይሄ ከተፈጸመ በኋላ አያችሁ፣ አሁን ሰዎች የጌታችን የመድኃኒታችን የኢየሱስ ክርስቶስ ታሪክ መስቀል ላይ አብቅቷል ብለው እንዳይደመድሙ፣ ህይወት፣ ዘላለማዊ ህይወት፣ የሚቀጥል ህይወት፣ የማይቆም ህይወት፣ ሰዎችን ወደ ንስሐ የሚጠራ ማንነት፣ የሚቀጥል ክርስትና እንደሆነ ይነግረናል። ጌታችን ሞቶ ቢቀርስ ኖሮ ባይነሳ ትንሣኤ ባይኖር ኖሮ ብላችሁ አስባችሁ ታውቃላችሁ? ጌታ ባይነሳስ እምነታችን እጅግ የሞተ ከሁሉም በላይ ደግሞ ምስኪኖች ነበርን። እሱን በማመናችን እርሱን በመከተላችን ነገር ግን የትንሣኤ ጌታ ሆነ፣ ተነሳ፣ ታዘዘ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለመስቀል ሞት ምን አለ? ታዘዘ። የታዘዘው ለመስቀል ሞት መታዘዙ፣ የታዘዘው ከሰማይ ወደ ምድር መምጣቱ ነው። ለመስቀል ሞት ታዘዘ ጌታችን። እግዚአብሔር ይመስገን። እሱ ባይታዘዝ ብላችሁ አስባችሁ ታውቃላችሁ? ባይታዘዝ ኖር መዳን ከሌላ ከየትም አይመጣም፣ ከዛው ነው የሚመጣው። ስለዚህ ባይታዘዝስ ኖሮ ወደ እኛ ህይወት አመጣላችኋለሁ በኋላ ክርስትና ምን እንደሆነ እንዲገባን ማለት ነው። ይሄ ከተፈጸመ በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። የዘላለም መዳን ምክንያት ሆነላቸው። ለምን? በመታዘዙ። ወገኖቼ
በመታዘዛችን ስንት ሰው እንደምናድን ታውቃላችሁ? እኛ ራሳችንን አልፈን ስንቶችን እንደምናድን እግዚአብሔርን ብንታዘዝ። ኢትዮጵያን እንደምናተርፋት ታውቃላችሁ? ብንታዘዝ። የእግዚአብሔር በረከት በመታዘዝ የሚመጣ የሚበዛ። መታዘዝ ቤተሰብን ይፈውሳል። መታዘዝ ሀገርን ይፈውሳል። መታዘዝ ሕይወትን ይፈውሳል። መታዘዝ ጥያቄን ይመልሳል። ያስጨነቁን የሚያሳስቡን ነገሮች ቢኖሩ ለእነዚህ ሁሉ መልስ እንዲኖር ያደርገዋል። ከዚያ በላይ ጩኸት የተሰማለት ትዝ ይላችኋል፣ በጌቴሰማኒ በዛ በአትክልቱ ቦታ እያነባ የጸለየው ጸሎት በሱ መከራ ያሳለፈው ወይም ደግሞ የመጣበት ስጋ የመጣበት ሊቀበለው ያለውን ነገር ያ ያሳለፈው ምሽት ብቻ ሳይሆን መከራን መቀበሉ በመስቀል ላይ ተሰማለት ጸሎቱ አለ። በእርግጥ ተሰማለት ወይ? ባለፈው ይህንን ተነጋግረን ነበር አይደለም? ተሰማለት ወይ? እንዲሰቀል መከራ እንዲቀበል ትቶታል አባቱ። ይሄ ጽዋ ከኔ ትለፍ ሲል ተሰማለት የሚለው ሀሳብ በእርግጥ ተሰምቶለታል ወይ? አዎ ተሰምቶለታል። የተሰማለት ባለመሞት አይደለም፣ መከራውን በመተው ይቅር በማለቱ አይደለም፣ የመስቀል ስቅላቱን በመተው አይደለም። የተሰማለት ጌታችን መድኃኒታችን ኢየሱስ ክርስቶስ በመታዘዙ ነው። ተሰማለት የሚለው ሀሳብ መስቀል እንዳይሰቀል ሆነ ማለት አይደለም። ምክንያቱም የተሰማለት የስጋን ፍርሃት በመጸለዩ ነው። አይደለም እንዴ? ነገር ግን ይቺ ጽዋ ከእኔ ትለፍ፣ ያንተ ፈቃድ ይሁን ነው ያለው። ያንተ ፈቃድ ከሆነ የአብ ፈቃድ እርሱን አሳልፎ መስጠቱ ነበር። ስለዚህ አሳልፎ እየሰጠው እንዴት ነው ጸሎቱ የተሰማለት ያለን እንደሆነ በትንሣኤው ሞቱን ቀመሰ፣ ታዘዘ፣ ነገር ግን በትንሣኤ አስነሳው ይለናል። በጣም የሚገርማችሁ እኮ ነው፣ ስጋዬን ላኖራት ለወስዳት ስልጣን አለኝ ነው ያለው። ይሄን ስልጣን ግን አልተጠቀመበትም። የአባቱን ፈቃድ ነበረ ይፈጽም የነበረው። ስለዚህ ያ ሁሉ ፍጹም ሆነ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌላችን ላይ በጣም ብዙ ቦታ ላይ አጋንንትን ሲያወጣ፣ በሽተኞችን ሲፈውስ፣ በሶስተኛው ቀን እንደሚነሳ እንደሚፈጽም ብዙ ቦታ ተናግሯል። ለከበረ ሰው የሚገባውን ቦታ ክቡር ሰው ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ ክቡር ሰው ሆኖ በጣም የሚገርም። አንዴ ሉቃስ ወንጌልን እናውጣ። የሉቃስ ወንጌል ምዕራፍ 13 እንደው አንድ ሀሳብ እንድነግራችሁ ስለፈለግኩ ነው።
ቁጥር 32 ላይ ከ31 ጀምሮ የሚያነብልን ሰው ካለ ደስ ይለኛል። እሺ ላንብብ። እሺ ጌታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የሉቃስ ወንጌል ምዕራፍ 13 ቁጥር 31። በዚያን ሰዓት ከፈሪሳውያን አንዳንዱ ቀርበው ሄሮድስ ሊገልህ ይወዳልና ከዚህ ውጣና ሂድ አሉት። እንዲህም አላቸው፣ ሄዳችሁ ለዚያች ቀበሮ እነሆ ዛሬና ነገ አጋንንትን አወጣለሁ፣ በሽተኞችንም እፈውሳለሁ፣ በሦስተኛውም ቀን እፈጽማለሁ በሉት በሏት። ዳሩ ግን ነቢይ ከኢየሩሳሌም ውጭ ይጠፋ ዘንድ አይገባውምና ዛሬና ነገ ከነገ በስቲያም ልሄድ ያስፈልገኛል። ቃሌዎት ያሰማልን። እግዚአብሔር ይባርክ የእኔ ጌታ። በጣም የሚገርም ነገር ነው። እግዚአብሔር ታላቅ ነው። መቼም ስራው ድንቅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እነማን በምን አይነት ሁኔታ እነማን በምን ስሜት እንደመጡ እንደቀረቡ ያውቃል። ለማንነቱ ፍጹምነት አንዳች የሚጨምርለት ነገር ሳያስፈልገው እንደሚያደርገው ነው የተናገረው። በስጋ ወራት በመከራች ውስጥ አልፎ የመስቀልን ስራ ከፈጸመና ከሙታን በመነሳት ከከበረ በኋላ የሚፈጽመው ደግሞ የሚያደርገው ነገር አለ። ሊገድልህ ይፈልጋል ተባለ ሄሮድስ። የሚገርም ነገር እኮ ነው። አሁን ስለ ሄሮድስ መግደል አይደለም ስሜቱ የነበረው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሄሮድስ ይገልሃል፣ ሊገልህ ይፈልጋል ሲባል አሁን የሆነ የሰው ስሜት ምን ሊፈጽም ወይም ደግሞ ምን ሊመጣ እንደሚችል አስቡት። አንድ ሰው ለእንዲህ አይነት ነገር ይፈልጋል ብትባሉ ምናልባት ከዛ ሰው ለመሸሽ ወይም የሆነ መፍትሄ ለማድረግ ትሞክራላችሁ። ምክንያቱም ንጉስ ነዋ። ሄሮድስ ንጉስ ነው። በየትኛውም አይነት ሁኔታ፣ በየትኛውም አይነት ቦታ ሊያስይዘው ሊይዘው እንደሚችል ሰውኛ ሀሳብ ስላለ። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል የትዕቢት ቃል ነው ወይ? አይደለም። ለንጉስ አለመታዘዝ ነው ወይ? አይደለም። ግን ለምንድን ነው ሄሮድስ ሊገለው የፈለገው? ሊገለው የፈለገበት ምክንያት አለው። ለምን? ምክንያቱም እውነት ስላልጣመው፣ እውነት ስሜቱ ስለወሰደበት። ይወስዱባችኋል ወገኖቼ፣ እውነት ይፈትናችኋል። እውነት ፍጹምነትን ይፈልጋል። እውነት መቁረጥን ይፈልጋል። እውነት በማሽሞንሞን አይኖርም። በዛም ደስ አይለውም። ከዛ ይልቅ ግን ስለ እውነት ይኖራል። ምክንያቱም በራሱ ኩሩ ነዋ። የሚፈጸም ነው። ስለሚፈጸም ያለው ነገር፣ እግዚአብሔር ያለው ነገር ይፈጸማል። የሚቀር ነገር አይደለም። ስለዚህ የሚገርም ነገር ነው። ለምንድን ነው ሄሮድስን እንደዛ ያለው? ያለን እንደሆነ ከቁጥር 31 ጀምሮ ስታነቡት
በዛን ሰዓት ከፈሪሳውያን አንዳንዱ ቀርበው ሄሮድስ ሊገልህ ይወዳል ነው ያሉት። እነማን ናቸው ያሉት? እንደዛ እሱ በገሊላ አለ። አንዳንድ ፈሪሳውያን ተባለ። የሚገርም ነው። ለቆ ከተማውን ለቆ እንዲወጣ ነግረውታል። ምክንያቱም የገሊላ ገዢ የነበረው ንጉሥ ሄሮድስ ሊገድለው ይፈልግ ነበር። የተናገሩት ፈሪሳውያን ናቸው። በምን ስሜት? ክርስቶስን በማዘን ስሜት ነው ወይ? ክርስቶስን ሴቭ ለማድረግ ፈልገው ነው ወይ? አይደለም። እነሱ ይብሳሉ። እንደው በመጀመሪያ ደረጃ የእነሱንም ንግግር ከምንም አልቆጠሩ። በኋላም ጌታችን መድኃኒታችን ኢየሱስ ክርስቶስ ሄሮድስን ንቆታል። ምክንያቱም ሄሮድስ አስቀድሞ አጥማቂውን ዮሐንስ መጥምቁን ገድሎ ነበር። ሄሮድስ ኃያል የነበረውና እንደ ቀበሮን ብልጥ ሰው እንደነበር ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ሐሳብ ልብ በሉ። ጌታችን ኢየሱስ ክርስቶስን ለማስቆም ግን አንዳች ኃይል አልነበረውም። በጣም ኃይል የነበረው የሚሰማ ሁሉ የሚታዘዝለት እንደ ቀበሮም ብልጥ ሰው ስለነበር እግዚአብሔር ቃል የሚለን ይሄንኑ ሄዳችሁ ለዚያች ቀበሮ እነሆ ዛሬና ነገ አጋንንትን አወጣለሁ፣ በሽተኞችን እፈውሳለሁ፣ በሶስተኛው ቀን እፈጽማለሁ በሏት። ንቋል፣ ንቆታል። ይሄ መለኮትነቱን ተጠቅሞ አይደለም፣ እምነቱ ነው እንደዛ የሚያደርገው። ሰዎች ለእምነት ሲጨክኑ ማድረግ የሚገባቸውን ያደርጋሉ። ያም የእውነትን መንገድ ማለት ነው። ጌታችን ኢየሱስ ክርስቶስ ከመሞቱ በፊት ስራውን ሁሉ ይፈጽማል። የሚገባውን ነገር ሁሉ ይፈጽማል። መስራት ያለበትን ነገር ሁሉ ይሰራል። ዛሬና ነገ የተባለው በቀሪው ጊዜ እሰራለሁ ሲል በሶስተኛው ቀንም ስራዬን እጨርሳለሁ። ያው የጌታችን የኢየሱስ ክርስቶስ ዓላማ መሞትና መነሳት እንደሆነ፣ ምክንያቱም ሰዎችን ከኃጢአታቸው ለማዳን ያለው ዓላማ መፈጸም የሚችለው በሞቱ ምክንያት ስለሆነ። ስለዚህ ጌታችን ኢየሱስ ክርስቶስ የእግዚአብሔርን ፈቃድ እንዳይፈጽም የሰዎች ዛቻ አላገደውም። መሞት እንዳለበት ያውቃል። ነገር ግን መሞት ያለበት በገሊላ በሄሮድስ እጅ አይደለም። ነቢያት በኢየሩሳሌም ተገድለዋል። በነቢያቶች ላይ የሞት ፍርድ መበየን የሚችለው በኢየሩሳሌም ያለውን ይሄ ጉባኤ አለ፣ ራሱ ሕግ አላቸው። እንደውም ሳንሂድሪን ነው ምናምን የሚባል ሕግ አላቸው። በዛ ሕግ በሸንጎ ተቀምጠው ነው፣ በዛ ጉባኤ ነው አንድ ሰው የሞት ፍርድ ከተበየነበት የሚበየንበትም ሊበየንበትም የሚችለው በዛ ፍርድ መሰረት ነው። ጉባኤው ሲያዝ ነው። ስለዚህ ኢየሩሳሌም ደግሞ በሄሮድስ ስር አልነበረችም፣ በእርሱ አስተዳደር ስር አልነበረችም። ወንጌሉን ማንበብ ትችላላችሁ። ማቴዎስ ወንጌል 23 አካባቢ ታዩ፣ 23 37 አካባቢ ታዩ ያሳያቸዋል።
ስለዚህ ሕግን እንደ መተላለፍ ነው የሚቆጠረው ወገኖቼ። ለምን ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት ላይ ቆሞ ነበር ስራውን የሚሰራው። ስለዚህ ምክንያት የለውም። ማናቸውም የትኛውም አይነት ነገር ለማድረግ ምክንያት የላቸው። ነገር ግን እውነት አርነት ያወጣል ወገኖቼ። አርነት እንወጣለን፣ እንለማመደው እውነትን። እውነት ለጊዜው ያማችኋል፣ ግን አይዟችሁ፣ ነፃ ያወጣችኋል። እመኑ። ለጊዜው ያልኖራችሁበት ነገር ይሆንና ያሻችኋል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለማንነቱ በስጋ ወራት ስለሚሆነው ነገር ሁሉ አንዳች ነገር ሳያስፈልገው በስጋ ወራት በመከራ ውስጥ አልፎ የመስቀልን ስራ ፈጸመ። ከሙታን በመነሳት ከከበረ በኋላ ምንድን ነው የተባለው? ብዙ ልጆችን ወደ ክብር በሚያደርጉት አሁን ከልብ አድርጉ፣ ከሲኦል የማውጣት ኃይል ከሞት ኃይል የመንጠቅ። ስለዚህ የሚታገሉ ሁሉ ከዚህ እውነት ጋር የሚታገሉ ሁሉ ወደ ክብር በሚያደርጉት ጉዞ፣ ምክንያቱም የእውነት ሕይወት የክብር ጉዞ ነው። ሊያም ይችላል፣ ሊጎዳ ይችላል። ነገር ግን ምን አለ? ሊያገለግላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን ስለሚያውቅ ለክህነት አገልግሎቱ ፍጹም የበቃና የተገባ ስለሆነ ፍጹም ስለሆነ በእግዚአብሔር እንደ መልከ ጼዴቅ ስርዓት ሊቀ ካህናት ተብሎ ስለተጠራ ስጋን በመልበስ የመልከ ጼዴቅን ክህነት እንዲወስድ ተጠርቷል። ከሙታን በመነሳቱና በክብር ፍጹም በመሆኑ በእግዚአብሔር ሊቀ ካህናት ተብሏል። ቁጥር አስርን ተመልከቱት። ስለሆነም ጌታችን ኢየሱስ ክርስቶስ ሊቀ ካህናችን ሆኖ ስለኛ መስዋዕት አቅርቧል ራሱን። መስዋዕት ሆኗል። አቅራቢውም እሱ ነው፣ መስዋዕቱም እሱ ነው። ስለዚህ ወደ እግዚአብሔር አሁን ልብ አድርጉ፣ ስለ እኛ መስዋዕትን አቀረበ። ራሱ አቅራቢ ነው፣ መስዋዕቱም ራሱ ነው። ተሰዋ በመስቀል ላይ። ስለዚህ ወደ እግዚአብሔር በዛ ቀረ አልተባለም እኮ፣ ሞቶ ቀረ እኮ አልተባለም እኮ፣ ተነስቷል። ተነስቶም በአርባኛው ቀን ምን ተብሏል? አርጓል። ስለዚህ በማረጉ በጎልጎታ የፈሰሰውን ደሙን መሰረት በማድረግ በክህነቱ እኛን ወደ እግዚአብሔር ያቀርባል። ክህነቱ ዘላለማዊ ስለሆነ በመስቀል ላይ የፈሰሰው ደም ሕያው ስለሆነ ለምንታዘዝለት ለእኛ ለሁላችን የዘላለም መዳን ምክንያት ሆኗል። ልብ አድርጎ እዚህ ጋር አንድ እንዳትረሱ የምፈልገው ነገር አለ። ለሚታዘዙለት ይህንን መርሳት የለብንም። ድኛለሁ ብሎ እንደፈለገ መሆን አይችልም። ሰው ክርስቲያን እንደዚ አይነት ጸባይ የለውም። እንደዚ አይነት ጸባይም ደግሞ የእግዚአብሔር ቃል አይነግረንም። እንደዛም እንድንኖርም አይፈልግም። ለሚታዘዙለት እንግዲህ የእግዚአብሔርን ቃል ከመስማት ቸል ልንል አይገባም። ለሚታዘዙለት ለእኛ አሁን በሕይወት ለምንኖር ክርስቲያኖች፣ በእርሱ ለምናምን ለእኛ ለሁላችን የዘላለም መዳን ምክንያት ሆነዋል። አሁን
ክርስቶስ ሕያው ስለሆነ እኛ ብቻ ነው እንድንድን የሚፈልገው? አይደለም። ሌሎች እንዲድኑ ይፈልጋል። ስለዚህ አንድን ሰው ማትረፍ የምችለው እኔ በምኖረው የክርስትና ሕይወት ነው። ምዕራፍ ሁለት ቁጥር 10 ትዝ ይላችኋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ልጆችን ወደ ክብር ሲያመጣ የተባለው የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታል። ብዙ ልጆችን ወዴት ሲያመጣ? ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ዋነኛ ማለት ነው። የመዳናቸው ዋነኛ ነገር እሱ የተፈጸመው በመከራው ነው። ስለዚህ የመዳን ራስ ተባለ። ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ የመዳን ራስ። ማንም ራስ ሊሆን አይችልም። አያችሁ፣ አሁን እሱ የመዳን ራስ ሲሆን እኛ ማንን እናገለግላለን? እሱን። እሱን ስናገለግል የእሱ መንፈስ በእኛ ውስጥ ምን ያደርጋል? ያግዘናል፣ በጸጋችን ያግዘናል። ስለዚህ ሌሎች ይባረካሉ፣ ሌሎች ይፈወሳሉ፣ ሌሎች ይድናሉ። አይደለም እንዴ? ግን በማ በሱ እኛ አይደለም ያዳን ነው፣ ለሱ ስለታዘዝን ነው። ከኛ የሆነ ነገር አይደለም። ስንታዘዝ የእግዚአብሔር መንፈስ በእኛ ውስጥ በኃይል ይሰራል ማለት ነው። ሲሰራ የሚያድነው እሱ ነው። እንዴት ያላችሁኝ እንደሆነ ባለፈው እንደተነጋገር ነው የማስታረቅን ቃል በእኛ ላይ አኖረ እንደሚለው ንስሐ ግቡ፣ ክርስቶስ ለእናንተ ሞቶላችኋል፣ የዘላለም ሕይወትን ብታገኙ ይሻላችኋል፣ በኃጢአት የዘላለም ሞት ከምትኖሩ ስለ ሕይወታችሁ የሞተላችሁ ኢየሱስ ክርስቶስን አምናችሁ ንስሐ ገብታችሁ ተመለሱ ብለን ሰዎችን ስንናገር ምን እያደረግናቸው ነው? እያዳናቸው ነው። እያዳናቸው ነው። ግን እያዳናቸው ስንል እኛንን እንደምናድነው አይደለም። ምኑ ነው የሚያድናቸው? የተነገረው ቃል። መቼ? ሲታዘዙ። እንዳትረሱ፣ ሲታዘዙ። ምን ሲታዘዙ? ንስሐ ሲገቡ፣ ክርስቶስ ለእኔ ሞቷል ብለው በእምነት ሲቀበሉ፣ ክርስቶስ ለኃጢአት ሞቷል ሲሉ፣ ሰዎች ሲመለሱ። አያችሁ፣ መታዘዝ ያስፈልጋል። እግዚአብሔር ይመስገን፣ እኛ ይሄ ተሰጥቶን በእርሱ ሙቀት ውስጥ ነው ያለነው። ይህም ጌታችን ወደ ዘላለም መዳን የሚመራን መሪ አለቃ እንደሆነ ያሳየናል ማለት ነው። የዘላለም መዳን ምክንያት ሆነ ተብሎ የዘላለም መዳን ምክንያት ሆነላቸው አይደል የሚለው ቁጥር 14 ላይ 10 ላይ ይቅርታ፣ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው። የዘላለም መዳን ምክንያት ሆነ ተብሎ እዚህ ላይ መነገሩ ራሱ መዳናችንን መሪ ሆኖ የፈጸመው ያው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን ያሳያል። የመዳናችን መገኛና ምንጭ እንደሆነ ያሳያል። ስለዚህ በዚህ መልኩ የመዳናችን ምክንያት እሱ ራሱ መሆኑ በግልጥ እየተነገረን በእግዚአብሔር ቃል ወደ ሕይወት እንድንመጣ ሐዋርያቱም ለእግዚአብሔር የሚታዘዙ ሁሉ ወደዚህ መዳን የገቡ ሁሉ ይናገሩለታል። ስለዚህ ወገኖቼ
زارم بعالم لاي سننو كريستنا يميلوت هيوت ويميورو بمدان لاي يتمركوزة نورو سلازي مدان اتشنا براكتس يارغنو نو كل جزء من نورو عند دانا سو نورا لننجي عند دانا سو نورو عند ديسو سو نورا لننجي عند عروجي وعدا منورا يكبان عدل سو كها بحات اتكو اتكا لملاسي يكبان خاتعتن በምንም አይነት መንገድ ችላ አትበሉት ወገኖቼ። ምክንያቱም ለምን መሰላችሁ? ይደጋገምና ኖርማል ይሆንባችኋል። ስለዚህ እግዚአብሔር መፍራት በህይወታችን መኖር አለበት። አዎ፣ ይሄ እግዚአብሔርን ደስ የማያሰኝ ነገር ነው። ምክንያቱም ክርስቶስ ዕለት ዕለት አይሰቀልም አይደል? እኛ ግን ኃጢአትን ስንሰራ እየሰቀልን ነው። በሌላ አነጋገር ለኃጢአት ስለሞተ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የመዳናችን ምክንያት፣ የመዳናችን ራስ፣ በስሙ ለሚያምኑትና ለሚታዘዙለት ሁሉ በስሙ ያመኑትና ለቃሉ የሚታዘዙለት የእርሱ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ የመዳናቸው ምክንያት ሆነላቸው ነው የተባለ። እግዚአብሔር ስሙ የተመሰገነ። እንዲህ አይነት ህይወትን ያሳየን፣ እንዲህ በነፍሱ ተቆርጦ ተወራርዶ ላዳነን። ብንፈልግ ልናገኝ የማንችል በዚህ ምድር እኔ ልሙትላችሁ ያለ እኔ ልሙትላችሁ ብለው ያልሞቱልን፣ ከንፈራቸውን የመጠጡልን፣ ያለቀሱልን፣ ያዘኑልን የሚችሉትን ነው ያደረጉት። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ሞተልን። ስለና ስለ እናንተ ኃጢአት ሞተ። እግዚአብሔር ይመስገን። እግዚአብሔር ሞቶ አልቀረም፣ ተነሳ። በመነሳቱ ክርስትናችን ያ ሆነ ማለት ነው። ስለዚህ በመታዘዙ ጌታችን ኢየሱስ ክርስቶስ ፍጹም ሆኖ እንደተገኘ፣ በሁሉም ነገር ታዛዥ እንደሆነ፣ ምንም ኃጢአት እንዳላደረገ፣ በዚህ ምክንያት ፍጹም ሊቀ ካህን ሆኖ ለሚታዘዙለት ሁሉ የዘላለም ደህንነት ምክንያት እንደሆነላቸው፣ በመታዘዙም የዘላለም ደህንነትም ምክንያት እንደሆነ፣ እኛም ለእርሱ በመታዘዝ ያንን ደህንነት ማግኘት የምንችልና ሌሎችም እንዲያገኙ ማድረግ እንደምንችል ልንረዳ ይገባል። ለሚታዘዙለት ሁሉ ማለትም ለሚቀበሉት ሁሉ ጌታችን ኢየሱስ ክርስቶስ የዘላለም ሕይወት ምንጭ ነው። እዛ ዮሐንስ ወንጌል ምዕራፍ አንድ ላይ እንደተባለው ለሚታዘዙለት ላመኑትና ለሚታዘዙለት ወይም ላመኑትና ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ላመኑትና ለተቀበሉት የሚባለው ለተቀበሉት የሚለው ነገር ይሄ መፈክር መሆን የለበትም። አንዳንድ ጊዜ እንደ መፈክር ልትሰሙ ትችል ይሆናል፣ ግን ለተቀበሉት የሚለው ነገር ምንድን ነው? አሜን ብዬ እኖረዋለሁ ማለት ነው። መቀበል ማለት አሜን ብዬ እኖረዋለሁ። ምኑን? ይሄ የዳንኩበትን ነገር። ስለዚህ አሜን ብዬ እቀበለዋለሁ የሚለው ነገር በእምነት ውስጥ ይወሰዳል እና ያንን እምነት እኖረዋለሁ እያልኩ ነው የምናገረው ማለት ነው። ለዚህ ነው ዮሐንስ ወንጌል ላመኑትና ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። አሜን ብለው መቀበል ማለት ያንን ህይወት እኖረዋለሁ ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሁሉ በፊት እምነት እንደሚቀድም፣ ያለ እምነት ጌታችን ኢየሱስ ክርስቶስን መታዘዝ እንደማንችል፣ በዚያ ሁኔታ ደግሞ ያለ መታዘዝ እውነተኛ
እምነት ሊኖር እንደማይችል። ምክንያቱም ሰው ሳይታዘዝ እምነት አለኝ ማለት አይችልም። ለምን? ምክንያቱም የተቀበለው እምነት እንዲታዘዝ የሚያደርገው እምነት ፓወርፉል ስለሆነ እኮ ነው። ጌታችን ኢየሱስ ክርስቶስ መታዘዝን ተማረ እኮ ነው የተማረው። ስለዚህ ፓወርፉል ነው እና በቃል እየፎከርን አንኖርም። መዳናችንን በመታዘዝ ግን እንኖራለን። መዳናችን ራሱ የሚረጋገጠው እኮ ስንታዘዝ። ሰዎች እናንተ በምን እንደምታምኑ በትክክል እምነታችሁን እንደምትኖሩት የሚያውቁት በምትታዘዙ ትእዛዝ ነው። ስለዚህ እምነትም መታዘዝም አስፈላጊ ነገሮች ናቸው። ትክክለኛ ያልሆነው መንገድ እምነቴ ወይም ደግሞ በክርስቶስ የተሰጠኝ የዘላለም ሕይወት ሳይሆን እኔ በስራዬ ነው ምጸድቆ ማለት ነው ስህተቱ። በክርስቶስ አምኖ መታዘዝ ግን እውነት ነው፣ የእግዚአብሔር መንግስት የምናገኘውም በዚሁ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ መታዘዝን ተማረ የሚለው ሀሳብ በደንብ ልንረዳው ይገባናል። በስጋው የሆነውን ነገር አሳይቶናል። ስለዚህ እኛ ስናምን ልትድን ትወዳለህ የተባለው እኮ ትእዛዙን ስለተቀበለ እኮ ነው አይደል እንዴ? የዳነው ሰውየው እኮ እንጂ እኮ እሱ እኮ የሚፈልገው ውሃ ውስጥ መግባት ነው አይደል? እዛ የ38 ዓመት የታመመውን ሰው እንዲሁ በስጋ እንኳን ብንመጣ ማለት ነው ልትድን ትወዳለህ ብሎ ጠየቀው። ምናልባት እሱ ሊድን የፈለገው ውሃ ውስጥ በመግባት ሊሆን ይችላል። ጌታችን ግን ሌላ የመዳንያ መንገድ እንዳለውና ባለስልጣን እንደሆነ አሳየው። ልትድን ትወዳለህ፣ ምክንያቱም ሀሳቡ መዳን ነው። በባሌም ሆነ በቦሌ መዳን ትፈልጋለህ ወይ ነው እያለው ያለው በሌላ አነጋገር። ምክንያቱም ውሃ ውስጥ ከቶ አይደለም ያዳነው፣ በቃሉ ስልጣን ነው ያዳነው። ለእግዚአብሔር ሁሉ ስለሚቻል ስለዚህ አሁን ነጥቡ መዳን ትፈልጋለህ ወይ ነው። አዎ ሲል የሚመጣውን ቃል መታዘዝ ነው። አሁን አልጋህን ተሸክመህ ሂድ ሲባል ነው አልጋህንም አልሸከምም አልነሳም ውሃ ውስጥ ካልከተትከኝ አይልም። ሰው እንዲህ ብለሃል እንዴ? እንዴ ሳላገግም እንዴ ሐኪሙ እኮ ይሄንን ምግብ ተመገብ ጉልበት እስኪበረታ እስኪጠነክር፣ እንደው ትንሽ ቀስ እያልክ ነው በደንብ ወክ ማድረግ የምትችለው፣ እንደዚህማ ወክ ልታደርግ አትችልም በሚል ስሜት ሳይሆን በል ተነስተህ አልጋን ተሸክመህ ሂድ። እንደ ኖርማል ሰው 38 ዓመት እንደታመመ ሰው ሳይሆን ዝም ብሎ ወክ ማድረግ ሳይሆን ተሸክመህ ነው ወክ። እሱ ባለስልጣን ስለሆነ ማለት ነው። እና ምንድን ነው ለማለት የፈለግኩት ሰዎችም ይህንን መዳን ስታመጡላቸው ያንን መዳን አምነው መቀበል አለባቸው። አምነው መቀበል ማለት ቅድም እንዳልኳቸው ነው። ካመኑ በኋላ ምን ላድርግ እኮ ነው አይደል? ሐዋርያትም ሲሰብኩ ምን እናደርግ ትፈልጋላችሁ? ምን እናድርግ? ኃጢአታችሁ እንዲሰረይ በኢየሱስ ክርስቶስ ስም ተጠመቁ ተባሉ። አንጠመቅም ቢሉስ አይሆንም። ስለዚህ የመጣውን ቃል መታዘዝ ወደ ህይወት ያመጣል። እነዚህ ነገሮች አብረው የሚሄዱ ነገሮች ናቸው እና እነዚህ ነገሮች እንዳትረሱ። እንደው በጣም የሚገርመው ሰዓታችን አይደለም ሊተርፈን፣ እንደውም በጣም ሄደብን። እግዚአብሔር ይመስገን። እዚህ ላይ ጥያቄ ካላችሁ እቀበላለሁ፣ ከሌላችሁ በእኔ በኩል አብቅቻለሁ። እዚህ ቁጥር 10 ላይ እናቆማለን። ቀጣዩ ከቁጥር 11 እስከ ቁጥር ምዕራፍ 6 ቁጥር 20 ድረስ አንብቡልኝ ፕሊስ። እናንተ አንብባችሁ ቆዩኝ። ያው ምዕራፍ 6 ጠቅላላ ነው፣ ግን ሀሳቡ የሚጀምረው ወይም ደግሞ መንደርደሪያው ያለው ከቁጥር 11 የሚመጣ ስለሆነ እሱ ላይ አብሬ ደርቤ ብናየው በጣም ጥሩ ነው ላለው ለዛሬ በቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።